አሁንም ያለ ነው በቀኔ ጉባኤት ትምርት ቤት ነን ያለ ነው ቀኔ ለመማር ነው ጎጃም 3 አመት ቆይቻለሁ በዚህ አካባቢ ደግሞ 1 አመት ቆይቻለሁ በአጠቃላይ ለመጻፍ ትምርት ቤት ብቁ ቀኔ ማወቅ ስለሚያስፈልግ 4 አመት ፈጅቶብኛል ማለት ነው ስለቤቶቹ ደግሞ አሁን ምሰሶ እንዳናቆምበት እንደልባችን ያዘዋውረና እና ስለማያዘዋውረና ምክንያቱም 2 3 4 5 ሆነን በችግር ጊዜ እስከ 10 እንቀመጥበታለን ካንዲት ጎጆ ዝም ብለን በፍቅር ባንድ ነው ምን በላም አንጣላም ምንም አንልም በቃ ባንድ ለተስተሳሰን ማለት ነው።